ሰላም በዛሬው የፊልም ዳሳችን ለናስመለከታችሁ ወድር ነው ሶንግ በርድ የተሰኘ ፊልም ነው ቪዲዮም እንደሚመቻችሁ ስለማልጠራጠር ሰብስክራይብ ሰቢ ካርቢ አርጉ ፊልሙ የሚጀምረው በ2024 ሲሆን ዓለም አሁንም ድረስ ኮሮና እያስጨነቃት ይገኛል ቫይረሱ በጣም አደገኛ ይሆንና ጭራሽ ሰው መግደል ጀምሮ ሲያሚዮም ኮቪድ-23 ተብሎ ተሰይሟል ሰዎች ቤታቸው መቆየት ከጀመሩ 215 ሳምንታት ሆኗቸዋል ቢሆንም ግን የሟቾች ቁጥር ብዛት ወደ 56% ከፍ ብሏል በዚህም ሁሉም ሰው በየለቱ የቫይረሱን ምርመራ በስልክ አፕሊኬሽን አማካኝነት ይመረመራሉ ምርመራውን ከወደቁ የሚመለከታቸው አካላት በጉልበት ወደ ኳራንቲን ማለትም ኪው ዞን ይወሰዳሉ አንዳንድ ሰዎች ግን ኪው ዞን የገቡ ሰዎች እንደሚገደሉ ያወራሉ አጠቃላይ ሀገሪቱ ከባድ ጊዜ ላይ ስትሆን ሰዎች ከቤት እንዲወጡ አይፈቀድላቸውም ትዛዙን ካላከበሩም ባሉበት በመሳሪያ ይገደላሉ ትዕይንቱም ዲሊቨሪ የሚሰራ ኒኮ የተባለ ሰው በሳይክሉ ፓኬጆችን ሲያመላልስ ያሳየናል በነፃ እየተጓዘ ያለው ቢጫ የእጅ እጁ ላይ ስለተደረገ ነው ምልክቱም የተደረገለት በሽታውን መቋቋም ስለሚችል ነበር ነገር ግን ለሌሎች ሰዎች ሊያስተላልፍ ይችላል ኒኮ የሚሰራው ሌስተር ለተባለ ሰው ሲሆን ሌስተር ሀብታም ሰዎችን የሚያስተናግድ ድርጅት ባለቤት ነው በሌላ በኩል ሀብታም የሆነችው ፓይፐር ግሪፈን የተባለች ሴት እንተዋወቃለን ከባለቤቷ ዊሊያም ጋር ቅንጡ የሆነ ቤታቸው ውስጥ ተልጃቸው ኤማ ጋር ነበር የሚኖሩት ኤማ ከቤት መውጣት ስለማይችሉ በጣም ስለሚደብራት ጓደኛ ማግኘት ትፈልጋለች ፓይፐር ግን ጥያቄዋን ውድቅ ታደርግባታለች ምክንያቱም ለኤማ ጥሩ አልነበረም ኤማ ትንሽ በሽታን እንኳን መቋቋም አትችልም ይህን ተከትሎ እናትና ልጅ የቫይረሱን ምርመራ ይወስዱና ምርመራቸውን ያልፋሉ በተመሳሳይ ሰዓት ኒኮ እቃዎቹን ሊያደርስላቸው በራቸው ጋር ይመጣል እቃውን በጨረር የሚሰራ ሳኒታይዘር ውስጥ ያስገባና በምላሹ ከፓይፐር ጠቀም ያለ ቲፕ ይሰጠዋል እቃዎቹን ካደረሰ በኋላም ኒኮ ወደ ቤት ይመለስና ከፍቅረኛው ሳራ ጋር ማውራት ይጀምራሉ ከአያቷ ሊታ ጋር አፓርትመንታቸው ውስጥ ነበር የሚኖሩት ኒኮና ሳራ በአካል ተዋውቀው ያውቁ ምክንያቱም ሳራ ቤት ውስጥ የመቀመጥና አያቷን የመንከባከብ ኃላፊነት አለባት ኒኮ ቢጫውን መለያ ለሳራ በህገወጥ መንገድ ለመግዛት እያጠራቀመ ሲሆን ወደ ሌላ ከተማ ሄደው አዲስ ህይወት እንዲኖሩ አቅደዋል ቢጫውን የእጅ በህገወጥ መንገድ መግዛት በህግ ቢያስቀጣም ኒኮ ለፍቅረኛው መስዋዕት ለመሆን ዝግጁ ነው በቀጣዩ ትዕይንት በጣም ታዋቂ ሜ የተባለች ዘፋኝ እንተዋወቃለን ላይቭ ላይ ከአድናቂዎቿ ጋር የዘፈን ምርጫቸውን እየተቀበለች እንዳለ መራመድ የተሳነው ወታደር የሆነው ማይክል ዶዘር ለሊስተር እንደ ድሮን ኦፕሬተርም ይሰራል ለሜ $100 ቲፕ ይሰጣትና ሜሴጅ ይልክላታል በጦርነቱ ወቅት ላይ ዘፈኖቿ እንዳገዙት ይነግራታል ይህም ልቧን ይነካውና የሚያበረታቱ ዘፈን ትዘፍንለታለች ከላይፉ በኋላ ሜ ለዶዘር ትደውልለትና ስለ ጦርነቱ ትጠይቀዋለች ዶዘር ሁሉንም ነገር በግልጽ እያስረዳት እንዳለ ሁለቱ በመሃላቸው የተለየ ስሜት ይሰማቸዋል በሌላ በኩል ኒኮ ሳራ ጋር ሊጠይቃት ይሄድና መሳል ስለምትወድ ብዙ ስራሶች ይሰጣታል በተጨማሪ የሚያስግ ግጥም የጻፍላትን ወረቀት ይሰጣታል በኋላ ምሽት ላይ ሳራና ኒኮ ቪዲዮ ቻት በሚያደርጉበት ወቅት ሊታ ወደ ሳራ ትመጣና እያመማት እንደሆነ ትነግራታለች እንደተጠበቀው ሳራ መፍራት ትጀምራለች ኒኮ ግን ቶሎ እንደሚመጣ ይነግራትና በዛው ሰዓት ከኳራንቲን የመጡ ሰዎች በሯን ያንኳኳሉ ውጪ የኳራንቲኑ ዲፓርትመንት ዋና ኃላፊ ሃርለንድ ከኪው ዞን ያመለጠ ሰው እያገኝና እስኪሞ ድረስ ይወቀዋል ሳራ ለሚመጣው ነገር ስትዘጋጅ ሃርለንድ ከበሩ ፊት ይደርስና ለሰራተኞቹ ወደ ተሳሳተው በር እንደመጡ ይነግራቸዋል ይህን ተከትሎ አቅራቢያ ወዳለ አፓርትመንት ይመጡና በኃይል አንድ ታማሚን ወደ ኪው ዞን ይወስዳል በተመሳሳይ ሰዓት ኒኮ ሞተሩን ያስነሳና ወደ ሳራ አፓርትመንት ይሄዳል ከደረሰ በኋላም ለሳራ ሁሉም ነገር ጥሩ ይሆናል ብሎ ያጽናናታል ሊገኙ ስለሚችሉ ግን ተመልሶ እንዲሄድ ትነግረዋለች ቢሆንም ግን ኒኮ በራቸው ላይ ሆኖ እነሱን ለመጠበቅ ሲቀመጥ በስተመጨረሻ ግን ተስማማና ሁለቱ ስለ ደስታቸው ቀን ሌሊቱን ሙሉ ሲያወሩ ያመሻሉ በሌላ በኩል የፓይፐር ባለቤት ዊሊያም ማታ ላይ ከቤት ለመውጣት እየተዘጋጀ ይገኛል በሩ ጋር ሲደርስ ግን ባለቤቱ ወዴት ሊሄድ እንደሆነ ትጠይቀዋለች ዊሊያም ስብሰባ እንዳለባት ቢነግራትም ፓይፐር ትጠራጥረዋለች ቢሆንም ግን እንዲወጣ ትፈቅድለታለች ሲመለስ ግን ልብሱን እንዲያቃጥል ትነግረዋለች በቀጣዩ ትዕይንት ዊሊያም ሜ ወደምትኖርበት ሰፈር ይደርሳል በቀጣይም ሁለቱ መሳሳም ይጀምራሉ ባለጌ ሽማግሌ ከሜ ጋር ከተገናኘ በኋላ ዊሊያም ወደ ቤቱ ይመለስና ባለቤቱ እንደነገረችው ቤት ከመግባቱ በፊት ልብሱን ያቃጥለዋል በቀጣዩ ቀን ኒኮ በራቸው ላይ መሬት ላይ ተኝቶ ሳራ ወደ ሊታ ጋር ለቫይረስ ምርመራቸው ትሄዳለች በመጀመሪያ ራሷን ትመረምርና ነፃ መሆኗ ይነገራታል በሚያሳዝን ሁኔታ ሊታን ስትመረምራት ግን አፕሊኬሽኑ ቫይረሱ እንዳለባት እና ሊታ ወደ ኳራንቲን እንድትወሰድ ይናገራል
ኒኮም ስለዚህ ሳማና ሳራን ከሱ ጋር እንድታመልጥ ሊያሳምናት ይሞክራል። ሳራ ግን ጥያቄውን ውድቅ ታረግና ሊታን በዚህ ሁኔታ ጥላት መሄድ እንደማትችል ተነግሯለች። የኳራንቲን ድርጅቶቹም እየመጡ ስለሆነ ከዚህ በኋላ ላይገናኙ እንደሚችሉ ተነግሯለች። ኒኮ ይህንን ሲሰማ ልቡ ይሰበራል። ነገር ግን አሁንም ተስፋ መቁረጥ አልፈለገም። እንደምንም ቢጫ የእጁን ይዞ እንደሚመጣ ይናገርና ቶሎ በፍጥነት ይወጣል። በቀጣይም ለሌስተር ይደውልለትና ሁለት ቢጫ የእጆች ማግኘት ከቻለ ይጠይቋል። ሌስተርም ምንም እንደሌለው ይነግረዋል። ሊያገኝላቸው የሚችል ሰው ግን ያውቃል። በቀጣይ ስለ ግሪፍን ቤተሰቦች ለኒኮ ይነግረዋል። ከተማ ውስጥ በድብቅ ይሸጡ ነበር። በቀጣዩ ትዕይንት ኒኮ ወደ ግሪፍን ቤተሰቦች መኖሪያ ቤት ይሄዳል። ለዊሊያምም ስለ ቢጫ የእጆቹ ያዋራዋል። ይህንን ሲሰሙ ቤተሰቦቹ ይደነግጣሉ፣ ምክንያቱም ስለ ሚስጥራቸው ተራ ሰው ስላወቀ ነበር። መሸጥ እንደማይፈልጉ ግን ለኒኮ ይነግሩታል። ነገር ግን መለመን ይጀምራል። ምንም አማራጭ ሲያጡ ፓይፐር ለኒኮ ቢጫዎቹ የእጆች ሽጣ መጨረሷን ትነግረዋለች። መጋዘን ውስጥ ያስቀመጣቸው ሰው እንደምታውቅ ግን ትነግረዋለች። አድራሻውንም ትሰጠውና ወደ ቦታው በተቻለው ፍጥነት እንዲሄድ ትነግረዋለች። በቀጣዩ ትዕይንት ኒኮ ወደ ተሰጠው ቦታ አድራሻ ይደርስና ባዶ ወደሆነ ህንፃ ሻጩን ሊያገኙ ይገባል። ህንፃውን እየዞረው እንዳለ ሃርላንድ ራሱን ቀይሮ እንደ ሻጩ መስሎ ይጠብቀዋል። ኒኮ የእጁን ለማን መግዛት እንደፈለገ ለማጣራት ይሞክራል። በተደጋጋሚ ስለ ልጅቷ ማንነት ሲጠይቀው ኒኮ ይጠራጠረውና ተጨማሪ መረጃ ከመስጠት ይቆጠባል። ይህም ሃርላንድን ያናድደውና በያዘው ቢላ ኒኮን ይወቀዋል። መልሶ ግን ይመተውና እንደምንም ማምለጥ ቻለ። በሌላ በኩል ሳራ ሊታን ለማየት ትሄዳለች፣ ነገር ግን ሞታ ታገኛታለች። በመደናገጥም በፍጥነት ለኒኮ ትደውልና ስለ ጉዳዩ ትነግረዋለች። ብዙ ጊዜ ስለሌላቸው የኳራንቲን ድርጅቶቹ የሊታን አስክሬን ለመውሰድ ሲመጡ እንድትደበቅ ይነግራታል። በሌላ በኩል ሜይ ከዶዘር ጋር እያወራች ስለ ግሪፍን በህገ ወጥ የሚሸጣቸው የእጆቹን ሁሉንም ነገር ትነግረዋለች። በተጨማሪም ግሪፍን እየተጠቀመባት እንደሆነ ትነግረዋለች። ከአሁን በኋላ ግን አትፈቅድለትም። ዶዘር ይህንን ሲሰማ ውሳኔዋ ትክክል እንደሆነ ይነግራትና ያበረታታታል። በተመሳሳይ ሰዓት ሜይ ከዊሊያም ማታ ሊያገኛት እንደሚፈልግ መልእክት ይልክላታል። ሜይ ግን በአሁኑ ጥያቄውን ሳትቀበለው ትቀርና በመሃላቸው ያለው ነገር ማብቃቱን ትነግረዋለች። መልእክቶቹን ሲመለከት ዊሊያም ይናደድና በፍጥነት ይደውልላታል። ወዲያው መቆጣት ሲጀምር ሜይ ህገወጥ ቢዝነሱን እንደምታጋልጥበት ትነግረውና ስልካቸውን ትዘጋዋለች። ዊሊያምም ጭንቀትና ንዴት ሊገሉ ይደርሳል። እንደ ድንገት ግን አጠቃላይ ንግግራቸውን ፓይፐር ሰምታ ነበር። በቀጣዩ ትዕይንት ዊሊያም ከክፍሉ ሲወጣ ፓይፐር ማፋጠጥ ትጀምራለች። ሽጉጥ ትደቅንበትና በፊትም ስለመማገጡ እንደምታውቅ ትነግረዋለች። ፓይፐር በቀጣይ ባለቤቷን ከቤት ታስወጣዋለች። ዊሊያም ከሄደ በኋላ ፓይፐር ለሜይ ትደውልላትና ዊሊያም ሊያጠቃት ወደ ቤቷ እየመጣ ስለመሆኑ ታስጠነቅቃታለች። ሜይም በመደናገጥ በፍጥነት ለዶዘር ትደውልና ወደ እሱ ቤት እንድትመጣ ከፈቀደላት ትጠይቀዋለች። ዶዘርም ሁለቴ ሳያስብ ሊረዳት ፈቃደኛ ይሆናል። ይህ በእንዲህ እንዳለ የኳራንቲን ድርጅቶቹ ወደ ሳራ ቤት ይሄዱና ሰራተኞቹም ሳራን ቤት ውስጥ መፈለግ ሲጀምሩ መጸዳጃ ቤት ትደበቅና ራሷን ለመከላከል የቤዝቦል መምቻ ታነሳለች። ሃርላንድ በተደጋጋሚ እንድትወጣ ይነግራታል። በዛው ሰዓትም ሳራ አንደኛውን ሰራተኛቸውን ታጠቃና ራሱን እንዲስት ታደርገዋለች። የመከላከያ ልብሱንም ትለብስና ሳትታወቅ ከቤቷ ትወጣለች። በቀጣዩ ትዕይንት ንዴት ላይ የነበረው ኒኮ የግሪፈን ቤተሰቦች ቤት ሰብሮ ይገባና ቢጫ የእጁን መፈለግ ይጀምራል። ሌስተርም የኒኮን አድራሻ በጂፒኤሱ ሲመለከት ይደነግጣል። በዚህም ለፓይፐር ይደውልና ስለ ሁኔታው ይነግራታል። ፓይፐር ልጇን ኤማ ወደ መጸዳጃ ቤት ትወስዳትና ኒኮን ለመፈለግ ሽጉጥ ይዛ ትወጣለች። ከተወሰኑ ደቂቃዎች በኋላ ኒኮ በፓይፐር ይያዝና እንዲወጣ ትዝትበታለች። ኒኮም ቢዝነሳቸውን ሊያጋልጥባቸው እንዳልሆነና ለፍቅረኛው እርዳታ ለማግኘት እንደመጣ ይነግራታል። ይህንን ስትሰማ ፓይፐር ሽጉጧን ታወርድና አንድ ሳምሶኔት በመክፈት በላፕቶፖዋ የእጁን ፕሮግራም ትሞላና ትሰጠዋለች። እቅዱ አሁን በመሳካቱ ኒኮ ፓይፐርን ያመሰግናትና ወደ ሳራ በፍጥነት ይሄዳል። ትዕይንቱም ወደ ሜይ ይቀየርና ዊሊያም ከመምጣቱ በፊት እቃዋን እያዘገጃጀች ነበር። ዶዘርም ድሮኑን ያስነሳውና ሜይ ወዳለችበት ቦታ ማብረር ይጀምራል። ሜይ እቃዎቿን መኪና ውስጥ ትከትና መኪናውን ለማስነሳት ስትሞክር አልነሳ ይላታል። በዛው ሰዓት ዊሊያም ይመጣና ከመኪናው እንድትወጣ ይዝትባታል። አልታዘዝ ስትለው የመኪናውን መስኮት ይሰብረውና አንገቷን ይይዛታል። እንደ እድል ግን ዶዘር ያሉበትን ቦታ ይደርስበትና የስናይፐር ልምዱን በመጠቀም ዊሊያምን በድሮኑ ተኩሶ ይገለዋል። በፈጣሪ ወሳኝ ሰዓት ላይ በእናታችሁ! ይህ በእንዲህ እንዳለ መከላከያውን ለብሳ ለማምለጥ ስትሞክር በሃርላንድና በሰራተኞቹ ትያዛለች። የኮሮና ቫይረስ ምንም ምልክት ባይኖርባትም ወደ ኪውዞን እንድትሄድ ትገደዳለች። ከተወሰኑ ጊዜያት በኋላ ኒኮ ወደ ሳራ ቤት ይሄድና ሲያጣት በጣም ይጨነቃል። በሚያስገርም ሁኔታ ሃርላንድ ከጀርባው ሲሆን በድጋሚ በቢላው ሊያጠቀው ይሞክራል። በዚህኛው ጊዜ ግን ኒኮ የሳራን መሳያ ስራ ሲያነሳና አንገቱን ሲወጋው ሃርላንድ ብዙ ደም ይፈሰውና ባለበት ይሞታል።
ከቤቱ ሲወጣ ኒኮ የሳራን ስልክ ያገኘውና የኳራንቲኑ የድርጅት ሰራተኞች ፎቶ ሲመለከት ወደዛ እንደምትሄድ ይደርስበታል። ለሌስተር በፍጥነት ይደውልለትና መኪናውን እንዲፈልግለት ይጠይቃል። ሌስተርም ለዶዘር ይደውልና በድሮኑ እንዲፈልግ ይነግረዋል። ሌስተርና ዶዘር በስልኩ ሲገናኙ ኒኮ ሞተሩን ያስነሳውና መንዳት ይጀምራል። ከደቂቆች በኋላ ዶዘር መኪናውን ያገኘውና ለኒኮ ስለቦታው ይነግረዋል። ሳራን ለማትረፍ ኒኮ የተቻለውን ያህል ፍጥነት ይጓዝና ሳራ ወደ ኪውዞን ከመግባቷ በፊት ይደርሳል። ፖሊሶቹ ኒኮን ለማስቆም ቢሞክሩም እንደምንም ሳራ ጋር ይደርስና በሚስጥር ቢጫ የእጁን ይሰጣታል። ይህን ተከትሎ ፖሊሶቹ ኒኮን ያስሩትና ሁለቱም ላይ ቢጫ የእጆቹን ሲመለከቱ ግን እስካን ሊያደርጓቸው ይወስናሉ። ከምርመራቸው በኋላም ሳራና ኒኮ በሽታውን መቋቋም እንደሚችሉ ውጤታቸው ይወጣል። እዚህም ነፃ ይወጣሉ። በቀጣዩ ትዕይንት ጥንዶቹ ለመጀመሪያ ጊዜ በአካል ፍቅራቸውን ይገልጻሉ። በዛው ሰዓት ሳራ እንደሱ በሽታውን መቆጣጠር እንደምትችል ትነግረዋለች። ከቤቱ ያልወጣችበትን ምክንያት ለአያቷ ሕይወት በመጨነቅ ነበር። ኒኮ ቢያስገርመውም ሁኔታውን ይረዳታል። በመጨረሻው ትዕይንት ፓይፐርና ሜ አብረው የሆኑና ሃርለንድንና ዊሊያምን ለሕገወጡ የእጅ ሽያጭ ተጠያቂ አድርጓቸዋል። ዶዘርና ሜ በኦንላይን የፍቅር ግንኙነት ይጀምራሉ። ኒኮና ሳራ ደግሞ ሁሌም ወደሚመኙበት ቦታ ሲሄዱ ፊልሙ ያበቃል።